ና ግባ እስኪ ፋይት ጻብይገት ማቹ ጻብይገት ማቹ እንዴት ነው ራሳችሁ መከላከል ብቻ ቦክስ ሊሰነዘርባችሁ ይችላል ጩቤ ሊሰነዘርባችሁ ይችላል ሹኩት ሊመዘዝባችሁ ይችላል ምንድነው እናንተ መጠቀም ያደረባችሁ ወይ ከወገበታች ትመዝዛላችሁ ከወገበታች ብልቱ ብልቱንታ በጉልበት ሞስጀታ ወይም ጉልበቱንታ በግሬ ሞስጀታ ጉልበቱን አይታችኋል ከጉልበት በላ ወይም ጉልበቱ ማፍረት ጉልበቱን እንደመጣው እዚህ አገጁ ማፍረስ ይችላል አገጁ በቦክስ ጉሮሮውን በቦክስ እዚሁ የደም ባንባውን መዝጋት ይችላል እዚሁ ጆሮውን ማደቆር ይችላል አ ወዚህ ደግሞ አ ተምፕሉን መጥቼ መድፋት ይችላል ያን ደሙ ማፍሰስ ይችላል በቀላሉ እንደዚህ ጻብ ሲገጥመን እነዚህ አይነት ቦታዎችን ማጥቃት ምን ይችላል ማለት ለምሳሌ እዚሁ ቆመን የሶየል ልብሴን ያዝ ልብሴን በሚዘይ ሰዓት በቀላሉ የሶየል እዚህ መጥቼ ማስለቀቅ ይችላል ማለት አገጁ ወይም ደግሞ እግሩ መጥቼ ወይም ደግሞ ብልቱ መጥቼ በቀላሉ ማስለቀቅ ይችላል ይሄ ፕሮፌሽናል ወይ መታገል እጅ ለማስለቀቅ አልታገልም ሸዋዬ ነኝ ማለት እጅ ከማስለቀቅ እስ ያዘ በሚዘይ ሰዓት እጅን ከማስለቀቀው እዚህ ብዘጋለት ይሻላል አይቷ እዚህ ብዘጋለት ይሻላል ወስጄ እዚህ ብዘጋለት ይሻላል እዚህ ብቆልፈው ይሻላል ወይ እዚህ ብልቱ መተው ይሻላል ወይ እዚህ ብረክተው ይሻላል እንጂ መታገል አያስፈልግም እጅ ለማስለቀቅ ምናምን ጠንካራ ሊሆን ይችላል ምንም መታገል አልፈልግም ቡን እዚህ ሹ አታው ማረግ ይችላል በእነዚህ ቴክኒኮች ራሳችን ማዳን እንችላለን ማለት ጻብ ሲገጥም ጻብ ሲገጥማችሁ ነው እንጂ ተደባደቡ ይያልኩ አይደለም yes አገኘሽኝ ይዛጋ yep አ ቪዲዮውን ኮድራችሁ ሼር ኮሜንት ሰብስክራይብ ላይክ ማረግ you don't know me at all yes ና ስለያዘኝ ልብሴን